كورانا كورات اندم قوياتشو اندم نارفداتشو بيالاتشو بسلاماتشو يبزا عون من نگنيو جبز كايرونو من نگوبنيو بوتا بتعام بجبو يتكدس زي بوتا يكبس ماركوس يكبر عصمو يكبر سونتو عال بتعام يمجرم يتكدس بوتانو يكبس ماركوس سونت بچاسه هون በሶስመቶ 18ቱ ሊቃውንት አርዮስን በሚከራከሩበት ጊዜ የነበረው የታላቁ አባት የቅዱስ አትናቴዎስንም የተቀደሰ አጽሙን እንሳለማለን አጽመ ቅዱሳን እንግዲህ ሙት ያነሳል ድው ይፈውሳል በረከትን ይሰጣል እንደሚታወቀው የኤልሳ አጽም የሞተ እንዳስነሳ ቅዱስ መጽሐፍ ይነግረናል እንግዲህ መንበረ ጵጵስናው ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንም እሁድ እሁድ ቅዳሴ ይፈጸምበታል እጅግ የተለየ ነው እኔም አንዶር በነበረኝ የግብጽ ቆይታ ሰፊ ወንጌል ትምርትን ሰጥበት የነበረ በብዙ በረከት የተመላ ነው እንግዲህ ቅዱስ ማርቆስ ካቴድራል ይሄን ይመስላል በቀርሜሎስ አስጎብኝ ድርጅት በርካታ ምእመናን አባቶችን ጨምሮ ተገኝተዋል የቀርሜሎስ አስጎብኝ ሐላፊ ወይዘሮ አመልወርቅም አጠገቤ ትገኛለች እስቲ ስለ መንበረ ማርቆስ ስለዚህ ጉብኝት የተወሰነ ነገር ብትይ እግዚአብሔር ይመስገን አሁን ያለነው መንበራችን እንዳለው መንበረ ማርቆስ ነው መንበረ ማርቆስ ደግሞ ቅዱስ ማርቆስ ወንጌላዊ አጽሙ ያረፈበት እንደዚሁም ደግሞ የፓትርያርኩ መቀመጫ የሆነበት ቦታ ነው የናትናቴዎስም የቅዱስ አትናቴዎስም መቃብር እዚሁ ቦታ ላይ ነው የምናገኘው አሁን ወደ ውስጥ በመግባት ላይ እንገኛለን አባቶችም ከውስጥ ወጥተው ሊቀበሉን በዝግጅት ላይ ናቸው እንቀጥላለን እንግዲህ ቅዱስ ማርቆስ ቅዝራ ቤተክርስቲያን ውስጥ እንገኛለን በጣም ትልቅ አዳራሽ አለ የስብከት ወንጌል አዳራሽ ግርማዊ ቀዳማዊ አጼ ኃይለ ሥላሴም እዚህ ቦታ ተገኝተው ይሄ መንበረ ፓትርያርኩ ሲሰራ የራሳቸው የሆነ አስተዋጽኦ ያደረጉበት ቦታ ነው ታሪኩን በስፋት እናግራቸዋለን ካሜራማናችን አቶ ደረጀ የቀረጸው እኔ ደግሞ ቦታው እንዴት እንደተመሰረተ ማለት እንደተመሰረተ በስፋት የነገርኳችሁ እንደዳለን ቅዱስ ማርቆስ በክብር የተቀበረበት የከበረ ስጋው ያረፈበት አጽሙ ጋር እንገኛለን እንግዲህ ወደ ውስጥ ዘልቀን እጅ በመንሳት በረከት እንሳተፋለን ስለዚህ ቅዱስ ማርቆስ የተከበረ ስጋው ያለበት ቦታ ቅጽሮ ላይ ገብቻለሁ እንግዲህ በእጅጉ የተቀደሰው የከበረው የቅዱስ ማርቆስ የከበረ ሰውነቱ ወዳለበት ወደ ተቀደሰ አጽሙ ደርሻለሁ እጅ ነሳለሁ ቅዱስ ማርቆስ በገጽ አንበሳ ይመሰላል ቁጥሩም ከ72ቱ አርድእት ሲሆን ከጴጥሮስ ጋራ በኢየሩሳሌም በይሁዳ ወንጌልን ሲሰብክ በተጨማሪም ወንጌልን ጽፏል ከዚያም ወደ እስክንድርያ በመግባት ጫማ ሰፊውን አንያኖስን አስተምሮ አሳምኖ ከነቤተሰቡ የክርስትና ጥምቀትን አጠመቀው በእስክንድርያ ያሉትን ለመጀመሪያ ጊዜ በቀናች ሃይማኖት አጽንቶ ቀሳውስትና ዲያቆናትን ሾሞላቸዋል የግብጽ ቤተክርስቲያንም ረኛ ይባላል ከለታት ባንዳቸው በጌታችን የትንሳኤ በዓል ላይ ያው ስዕሉ ላይ እንደምታዩት ከሃዲያኑ ወደ ቤተክርስቲያን በመግባት ባንገቱስ ገመድ አድርገው በከተማ ውስጥ ሁሉ ጎትተውታል ሌሊት ሲሆን ጌታችን ተገልጦለት ቃል ኪዳን ከሰጠው በኋላ ናሁ አንተ ኮንከሮ የምስላሃዊ ከሐዋርያት ነው አንተ ከወንድሞች ከሐዋርያት ጋር ተካከልክ ብሎታል በማግስቱም ለሁለተኛ ጊዜ ገመዶችን ባንገቱ አድርገው በእግሮቹ ሁሉ ጎትተውታል በመጨረሻ ሚያዝያ 30 በ68 ዓመተ ምህረት ነፍሱን ለእግዚአብሔር ሰጥቷል ከዚያም እሳት አንደደው በድኑን ለማቃጠል ከውስጡ ቢጨምሩም በጌታችን ፈቃድ ንጹስታ ጨለማ መብረቅ ነጎድጓድ ሆነ ያን ጊዜ ከሃዲያኑ ደንግጠው ሸሽተው ሄደዋል ሚመናን መጥተው ምንም ጥፋት ያላገኙን የቅዱስ ማርቆስን ስጋኝተው በመልካም ልብስ ገንዘው በጥሩ ቦታ ኑረውታል አሁንኛም እየተሳለምን የከበረ አጽሙንም እየዳሰስን እንገኛለን እናንተም መጣችሁን በረከት እንድትሳተፉ መልክቴ ነው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን የተከበራችሁ አባቶቻችን ሁላችሁም የዚህ በረከት ተሳታፊዎች በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ እንደምን ሰነበታችሁ እንደምን ከረማችሁ
يا باتو تشاچن املاك اغزابير زياده رسن سمو لزلالم يتمسغن ايون كرستوس يرغتاو دنگل ماريام يباركچو بوتا يام بوتا لمغوبني تدلو بماغنيتاچو لاچنم اغزابير يتمسغن ايون انغدي هي اون يالنبت بمجمر راساچنن ماسقدم سلالبن ياو منبر ماركوس يميبالو هي نو ينيا شار اللبت هي الماسقدم فلجي نو هي بيت المقدس كتسرى 50 عام تاسقطرال غنا 50 عام نو كاسقطرى منبر ببس نو وانو منبر بب وانو ني مناغنيو غني ماركوس ني مناغنيو اسكندريان سغو يعرفبت قدوس سغو يعرفبتون وينم منبر ببس نو ني مناغنيو اسكندريان ايه سيسرى ايتوبياويان تلقون استواصو ادرغوال نغوسو هايله سلاسي ببزو مليونوچ يميقطر برزيل يافسوال አሁንም ይሄ ትምርት ቤቱ ዩኒቨርሲቲው ተማሪ ነው የመንፈሳዊ ኮሌጅ ዩኒቨርሲቲው ነው እኛን የሚጠይቁን ይሄ እኛ እናንተ የኛ ብቻ አይደለም የኢትዮጵያውያን ጭምር ነው ኃይለ ሥላሴ የተባለው ንጉስ ይሄን ስንሰራ ትልቅ አስተዋጽኦ አድርገልናል ብለው ትልቁን ቦታ ያዙት አጼ ኃይለ ሥላሴ ናቸው ማለት ነው ይሄን ካልኩኝ እንዳጠቃለ ይሄን ቤተ መቅደሱን መናገር ነው ፈልገው ጊዜያችንን በአግባቡ ለመጠቀም ይሄውን ያለንበት መቅደስ በጣም ግዙፍ ነው በጣም ትልቅ ነው ከዚህኛ በታች ሶስት ቤተ መቅደስ አለ ሶስት ትላልቅ ቤተ መቅደሶች አሉ ከላይ ደግሞ ይሄ የምታዩት ተቀላላህን ወዳውን ስንግ ወደዚህ ስንሄድና ያዋለን በአመት ሁለት ጊዜ ይቀደስበታል በጣም ትልቅ ነው በአጠቃላይ ኢትዮጵያውያንም ብዙ ያው በዚህ የሚኖሩ እዚህ ሀገር የሚኖሩ ብዙ ኢትዮጵያውያን አሉ እኛም ግብጻውያንም ሆነ አብረን ነው እንቀደስበት የገና የትንሳይ ከዚህ አሁን ፊት ለፊት አሁን የምናየው ነው ያለው ማለት ነው ታችኛው ግን የራሳችን የተሰጠን አንድ ቤተ መቅደስ አለ የባስሊዮስ የራሱን ቻለ ቅዱሳን በቅዱሳኖች ስም የተሰየማለ እነሱ የሚያስቀድሱበትና የሚቀድሱበት ደግሞ በጣም ትልቅ ግዙፍ አለ ግን አንድ ቤተ መቅደስ ነው ጉልላቱ አንድ ነው ታቹ ልክ አዲሱ ሚካኤልን ወይንም ቦሊን የሚያክል ከሰሩ እናገኛለን ይሄም ድንቅ የሚያረጋው ይሄ ነው ሳይውት አንድ ነው የሚመስለው ስትገቡ ግን ስታዩት ያው ታደንቃላችሁና ስራው በጣም ለየት ያለ ነው ከዚህ በመቀጠል ደግሞ እየጎበኘን ወደ ታክሲነድ ገለጻን ሰጣለን ማለት ነው እግዚአብሔር ይጠብቃችሁ በሰላም ወደ ሀገራችሁ ለመግባት ያብቃችሁ አመሰግናለሁ አሌሉያ ነው ያሰማል ከዚህ ቀጥሎ ግን እችኛዋ ከዚህ ቀጥሎ ወደዚህ ጽፈት ነው ስሩ ቢሮ ቢሮ ባታ እስከምና ማለት ባህሪው ነገር ምን ነገር ተማርኩ ያው ታውት ግን ታች ነው እንደኛ ጋር አይደለም ታውት ናመ ከዚህ ተቆም ወሮ ናስተብ ካላስካተ ወይ ምራቅ ባይና ካጉልላ
ጉልላቱን አስቀባው ይገባል ደንደም እንደዛ እሺ በጣም ግሩ በጣም ጥሩ ይሄ ነው ፈልቀመሳስ አ ደሙ ጭር ያለ በኋላ ዝም ብለ አንሱ አንቺን ቆያላ ሰሱልኝ እሺ እሺ ታን አንሳ ነይ አንሳ ነይ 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 አድራስ ነው ቶሎ ብትጀምር ዶክተር ልላለን ጫለማ እንት ላይትሽን ጨምር እስኪ እግዚአብሔር ጤናና እድሜ ይስጥ አረ ጥሩ ነው አጥ ካ ወዴ ምን ልበል ለሳቸው ሁሉ አሳውቁ ይሄን ቦታው ነው እንግዲህ በቀርሜሎስ አስጎብኚ ድርጅት ክብሯን አባቶቻችን እና የመንፈስ ልጆቻቸው በአንድ ላይ ተሰብስበን ይህን ታላቅ በረከት ተሳትፈናል። ጸጋ ነሳይነ ህይወት ተረከብን እንዳለው በእውነት ታላቅ በረከትን አግኝተናል። ከቅዱስ ማርቆስ ካሜራማናችንን አቶ ደረጀን በእጅጉና መሰግናለን። ወይዘሮ አመለወርቅንም በእጅጉና መሰግናለን። ቤተክርስቲያኑ በጣም ሰፊ ነው። ከጉልላቱ እስከ መሰረቱ በጣም በሚያምሩ ቅዱሳት ስዕላት የተመላ ነው። ቀላብላችሁ ስትመለከቱ እንግዲህ በእናታችን ቅድስተ ቅዱሳን ድንግል ማርያምና ልጇ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ ከቅዱሳን ጋራ ታያላችሁ። በጣም እጅግ የተዋበ ነው። ብዙ ቅዱሳንና ቅዱሳት ይገኛሉ። በጣም የተቀደሰ ስዕል ነው። በቀኝም በግራም በምትመለከቱበት ጊዜ በጣም የተዋበ ነው። ቅዱሳን መላእክት እንዴት ተደርገው እንደተሳሉ ስታዩ ደንቃችኋል። የቅዱስ ማርቆስ ወንጌላዊ አለ። የእናታችን የቅድስተ ቅዱሳን ድንግል ማርያም ስዕል አለ። ለቶማስ መግነዟን ስትሰጠው አለ። እና አባ እንጦንስ አለ። የነቢያት አለ። ዳዊት በገናውን ሲደረድር እዚህ ጋር ይታየኛል። ዮናስና ሳንበሪ ደግሞ ጦት ይታያልና በጣም በእጅጉ የከበረ የተቀደሰ ትልቅ በትልቅ ጸጋና በረከት የተመላ ቤተ መቅደስ ውስጥ ነው ክብራና ክብራት የምንገኘው። እንግዲህ ካሜራማናችንን በስፋት ይቀርጸዋል። ይሄን የተቀደሰ ቦታ ነው። ግብጽ የምትመጡ ሁሉ የቅዱስ አትናቴዎስን መቃብር እጅ ሳትነሱ ይሄን የተቀደሰ መቅደስ ሳታዩ በረከቱንም ሳትቀበሉ እንዳትመለሱ እላለሁ። እንግዲህ ጉብኝታችን ግን ይቀጥላል። በዚያ ያበቃ። እንግዲህ ክብራን ሚመናና ሚመናት በመላው ዓለም ይህን መርሃ ግብር እያያችሁ የምትገኙ የቅዱስ አትናቴዎስ የተቀደሰ መቃብሩ ጋር ደርሰናል። ታላቁ አባት ቅዱስ አትናቴዎስ የእስክንድሪያ ሊቀ ጳጳስ ወይም ፓትርያርክ የነበረ ነው። በ325 ዓመተ ምህረት በኒቅያ በነበረው ጉባኤ ከለእስክንድሮስ ጋር በመሆን አርዮስን ተከራክሮ የረታ ታላቅ ሊቅ ነው። የተቀደሰ መቃብሩ በዚህ ይገኛል። ከበስተጀርባ የምታዩት ታላቁ ሊቅ ቅዱስ አትናቴዎስ ያረፈበት ነው። እኔም እጅ ነስቼ በረከትን ከተቀደሰ መቃብሩ ሳተፋለሁ። የኤልሳ አጽም ሙት እንዳነሳ ድዊ እንደፈወሰ አጽመ ቅዱሳን ይባርካልና ከሊቁ ከቅዱስ አትናቴዎስ የከበረ ስጋ በረከትን የማገኝበት ሰዓት ደርሷል። ወደ ውስጥ ገብቼ እጅ በመንሳት የራሴን የግሌን ጸሎት አደርጋለሁ። በመለዋል የምትገኙ ይህን መርሃ ግብር የምታዩ መታችሁ የቅዱስ አትናቴዎስን አጽም እንድትሳለሙና ከከበረ ስጋውን በረከት እንድታገኙ በዚሁ አጋጣሚ መልእክቴን አስተላልፋለሁ። አሁን ቀጥታ ወደ ቅዱስ አትናቴዎስ የተቀደሰ መቃብር ሄጄ እጅ ምነሳበት የራሴ የግሌን ጸሎት ማደርግበት መርሃ ግብር ነው። እናንተ ግን መታችሁ እንድትጎበኙ አደራ እንላችኋለን። ክብሯና ክቡራት በመላው ዓለም ይህን መርሃ ግብር እያያችሁ የምትገኙ የቅዱስ አትናቴዎስ መቃብር ይህን ይመስላል። እኔም የራሴን ጸሎት አድርጌያለሁ ከቅዱስ አትናቴዎስ በረከቱን በመሻት። ቅዱስ አትናቴዎስ ወደ አምላክ ወደ ክርስቶስ እንዲለምንልኝ እንዲያማልደኝ የሊቅነቱ የቅድስናው በረከት እንዲያድርብኝ ከበረ መቃብሩን እጅ ነስቻለሁ። እንግዲህ በኒቅያ ጉባኤ የነበረ አርዮስን ተከራክሮ የረታ በርካታ መጻሕፍትን የጻፈ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ
ቅዳሴ አትናቲዮስ በማለት ከ14ቱ ፍሬ ቅዳሴያቷ መካከል አንዱ የቅዱስ አትናቲዮስ ነው። በተለይ የደብረ ዘይት የሚቀደስን ቅዳሴ ደረሰው ታላቁ አባት ቅዱስ አትናቲዮስ ነው። ረድኤቱ በረከቱ ይደረብንና የከበረ ስጋው በዚህ በተቀደሰ ቦታ ላይ አርፏል። ስለዚህ መታችሁ የቅዱስ አትናቲዮስን መካነ መቃብር በመሳለም ከበረከቱ እንድትሳተፉ መልእክታችን እናስተላልፋለን። ኢየሱስ ክርስቶስ ከእግዚአብሔር አብ ጋር አንድ መሆኑን የሚያስረዳውን የከበረ ጸሎተ ሃይማኖትን የደረሱ ቅዱሳን አባቶቻችን መካከል እንግዲህ ያን ጊዜ ሊቀ ዲያቆን የነበረ ነው። ከለስክንድሮስ ጋር በመሆን ጸሐፊው ነበረ እና የኢየሱስ ክርስቶስን እግዚአብሔርነት፣ ጌትነት፣ ፈጣርነት የመሰከረ ቅዱስ አባት ነው። የከበረች ጸሎቱ በረከቱ ትጠብቀን። በዙሪያውም በቀኝም በግራም ግን የጳጳሳቱ መካነ መቃብር ይገኛል። የቅዱስ አትናቲዮስንም የሊቃነ ጳጳሳቱንም የከበረ አጽም እጅ ነስች ያለው እናንተ መታችሁ እንድትባረኩ መልእክታችን እናስተላልፋለን። እንግዲህ አሁን በመንበረ ማርቆስ የሚገኘው በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናንና ምእመናት በሰንበተ ክርስቲያን እሁድ ጸሎተ ቅዳሴን የሚያደርጉበት መቅደስ ነው። በዚህም በሰንበተ ክርስቲያን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናንና ምእመናት ተገኝተው በዚህ ታላቅ መቅደስ ቅዱስ ስጋውን ክቡር ደሙን ይቀበላሉ። ሕፃናት ደግሞ ካሉ ክርስትና ይነሳሉ፣ የክርስቶስን ልጅነት ያገኛሉ። ከአብራ ከመንፈስ ቅዱስ ከማኅፀነ ዮርዳኖስ አዲስ ልጅነት የሚያገኙበት ቅዱስ ስጋውን ክቡር ደሙን የሚቀበሉበት የሚሰበሰቡበት ትምህርት ወንጌልን የሚማማሩበት መቅደሳቸው ነው። እኔም ከሰባት ዓመት በፊት በዚህ ቦታ ተገኝቼ ለአንድ ወር አስተምሬበታለሁ፣ ምእመናን አገልግዬበታለሁ። ከሰባት ዓመት በኋላ ደግሞ እንደገና በቀርሜሎስ አስጎብኝ ድርጅት ተገኝቼ ይህም ቤተ መቅደስ በድጋሚ ለመሳለም እጅ ለመንሳት በቅቻለሁ። ለዚህም ልዑል እግዚአብሔር ስሙ የተመሰገነ ይሁን። በዚህ ቦታ እንግዲህ ቅዳሴ ይቀደሳል፣ ቅዱስ ስጋውና ክቡር ደሙን ምእመናን ይቀበላሉ፣ ይባረኩበታል ማለት ነው። ወይም በኢትዮጵያ ቤተክርስቲያን መቅደስ ምሳሌ ነው። እኛ ጽላት አለን። ጽላታችን እዚህ ላይ እናደርጋለን ስንቀድስ። ምንድን ነው ይሄ? ሶስት መንበር አለው ለእኛ የተሰጠን ነው። ይሄኛው የአንዱ ጻድቅ መንበር ነው። እዚህ ቀጥሎ አለ፣ እዚህኛውም አለ። እነሱ ቤተ መቅደሳቸውን በዚህ መንገድ ነው የሚሰሩት። ቅዱሳን አጽማቸውን ከስር ያደርጋሉ፣ በሐውልት ያደርጋሉ። ከላዩ ላይ ነው መስዋዕት የሚሰዉት ማለት ነው፣ የቅዱሳን በረከቱም እንዳይቀር። ግን ይሄ እኛ የተሰጠን የምንገለገልበት ነው። ሁልጊዜ እሁድ እሁድ እዚህ እናገለግላለን ማለት ነው። እዚህ ስናገለግል ኢትዮጵያውያን፣ ይህን በአጠቃላይ የምታዩት ወንበር ሁሉ ኢትዮጵያውያን ይሞላሉ። ብዙ ኢትዮጵያውያን መጥተው የሚያስቀድሱ አሉ። እነሱን እናገለግላለን ማለት ነው። እንግዲህ ያው በዓመት እንደገና ያው ክብረ በዓል ሲሆን ይፈቀድልናል። ክብረ በዓል ደግሞ ያው እናገለግላለን ማለት ነው። ሌላው እንግዲህ አንድ ነገር እዚህ እያወራን ነበር ከአባቶች ጋር፣ ግብጾች፣ የግብፅ ምእመናን ለኢትዮጵያውያን መነኩሴ ያላቸው ክብር ልዩ ነው። በጣም ልዩ ነው። አሁን ቋንቋውንም ስለምሞክር ያላቸውን መሻክል ይባላል ችግራቸው፣ ስሙ መሻክል ነው። ያን መሻክላቸውን በቃ ሙልጭ አድርገው ቁመው ይናገራሉ። ይናገሩና እስከሚጨርሱ ማዳመጥ ግድ ይለናል። እዚያም በኋላ ጸልዩልን ይላሉ። የእነሱ ችግራቸው ወዲያው ተፈትቶ ይሄዳሉ። ተመልሰው መጥተው ችግራችን ተፈታ፣ እኛ ጸልየን የእኛ ጸሎት ደርሶ አይደለም። እነሱ እምነታቸው የጸና ስለሆነ በሃይማኖት ችግር የለባቸው። ግን ሲቀድሱ ግን የማይቆርብ ሰው አይገባም ቤተ መቅደስ። ልዩነቱ እሱ ነው። የሚቆርብ ከሆነ አሁን የኛ ኢትዮጵያውያን ሊያስቀድሱ ይገባሉ። የእኛ ደግሞ ንስሐ ሳይገባ መቁረብ በጣም ጠንከር ይላል፣ ጾም ሳይሰጠው፣ ስግደት ሳይሰጠው። የእነሱ ሂደው ከአባቶቻቸው ወድቀው አልቅሰው ይናዘዛሉ። እዚያም በኋላ ስጋው ደግሞ እንዲቀበሉ ይደረጋሉ። አሁን የኞቹ አስቀድሰው ፈርተው ሲወጡ ሳትቆርቢ አትወጭም፣ ለምንድን ነው የገባችው ነው የሚሉ። ስለዚህ በቁርባን ያላቸው አመለካከት ጠንከር ያለ ነው። እኛ ደግሞ ከአስተምሮታችን አንጻር ያለን ከክብሩ ነው በመሰረቱ እኛ። እነሱ ደግሞ ሳይቆርቡ ከሰነበቱ ያማቸዋል። የእነሱን ቅጣት ልነግራችሁ የምፈልገው በዚሁ መረጃ ምትወስዱ፣ አንድ ሰው ኃጢአት ሰርቶ ከገባ ወይንም ኃጢአት ከሰራ የሚከለከለው ስግደት ጾም አይደለም የሚሰጠው፣ ከስጋው ደሙ ነው የሚከለከለው። ለሱ ከስጋው ደሙ መከልከል ማለት በህይወቱና በሞቱ መካከል እንዳለ ነው የሚቆጥረው።
አንድ ወር ይሰጣል ወይ እንግዲያው በአባባል እነሱ በተዳር በኩል ጠንቃቃዎች ናቸው መሰረቱ እንደው ከመቶ አንድ እንኳን ተሳስቶ ቢሄድ ከሴት ወንድየው ከሴት ቢሄድ ወይንም ሴቲቷ ደግሞ ከሌላ ቢሄድ እንኳን ተሰናክላ በሆነ ገጠመኝ የምትቀጣው ከሰጎደው ወይ 10 ቀን ሊሆን ይችላል ወይንም 20 ቀን ሊሆን ይችላል ትቀጣለች ለርሷ ግን እዚያ መቀጣት ከህይወቷ እንደተለየች እንደሞተች ነው የምትቆጥረው ስለዚህ ለዚህ ምን ያረጋሉ ጥንቃቄያቸው በጣም ጎበዞች ናቸው በግብጽ ደግሞ ጋብቻ ነው በዚያው እናንተ ይዛችሁ እንዲተሩ ጋብቻ ደግሞ ግብጽ ላይ በቤተክርስቲያን ካልሆነ ጋብቻ የለም በየመንገዱ ጋብቻ የለም በየመንገዱ መፈራረም የለም የኛ ኢትዮጵያ የኛው ትንሽ ምናልባት ይሄን የሚመለከቱ ሰዎችም እዚህ እንዲይዙ ለምፈልገው ምንድነው ጓደኞች ወንድና ሴት ጓደኛ ሲተጫጩ የሚያሳልፉት ቤተክርስቲያን ነው የሚገናኙት ቤተክርስቲያን ነው ሆቴል ቤት አይደለም ጭፈራ ቤት አይደለም መዝናኛ ቤት አይደለም የሚደንቀው ምሽት ላይ አዚህ ብትመጡ ወንድ ሴት እዚህ መተው ነው የሚመካከሩ ለፊውቸሪቲ ለወደፊት ያለው ህይወታቸው ማለት ነውና በጋብቻቸው ደግሞ ጠንካራ ናቸው ቀድም ላይ ሲጸዳ ያያችሁት ትልቅ ሰርግ አለ ለዚያ ለሰርጉ ነው ከላይ ሁሉም መተው ነው የሚያጅበው ሁሉም እዚያ መተው ይማራል ማለት ነው እና ያ ስለሆነ ግብጾች ለስጋው ደግሞ ያላቸው ክብር ለትዳር ያላቸው ክብር በጣም ልዩ ነው ካገባች መፍታት አትችልም ከፈታሽ ማግባት አትችልም ልክ በብሉይ ኪዳን እንዳለው ስለዚህ በዚህ አስተምሮታቸው ወንጌል ላይ ያላቸው አስተምሮ ጣም ጎበዞች ናቸው እንግዲህ የአባቶቻችን በረከት አይለን እናንተንም ጉዟችሁን ያቃናላችሁ የበረከት ያድርግልን ከዚህ ቁስቋም እንድንገናኝ እንግዲህ በቀርሜሎስ አስጎብኚ ድርጅት ክብሯን አባቶቻችን እና የመንፈስ ልጆቻቸው በአንድ ላይ ተሰብስበን ይህን ታላቅ በረከት ተሳትፈናል ጸጋ ነሳይነ ህይወት ረከብን እንዳለው በእውነት ታላቅ በረከትን አግኝተናል ከቅዱስ ማርቆስ ካሜራማናችንን አቶ ደረጀን በጅጉና መሰግናለን ወይዘሮ አመለወርቅንም በጅጉና መሰግናለን